ሄሎ ኤቭሪዋን እንኳን በሰላም ወደዚህ ክላስ መጣችሁ። ዛሬ አንድ ለየት ያለ ዲስከሽን እናደርጋለን። መምህር ወንድዬ አብሮኝ ከኔ ጋር አለ። ስለ ሂዩማን ብሬን እንዲሁም ደግሞ ስለ ማይንድ ጠለቅ ያሉ ውይይቶችን እናደርጋለን። አብራችሁን እንድትቆዩ ጋብዛችኋለሁ። መምህር ወንድዬ ራሱን በማስተዋወቅ ወደ ሐሳባችን እናልፋለን። አመሰግናለሁ። ተማሪዎች እንኳን በሰላም መጣችሁ ወደ AKTUB ኢለርኒንግ ሴንተር። ዛሬ ለየት ያለ ክላስሩም ይኖረናል። ከአብርሃም ጋር ውይይት እያደረግን ለየት ባለ መንገድ የዛሬውን ፕሮግራማችን እናቀርብላችኋለን። የዛሬው የትምህርት ርዕሳችን ሂዩማን ብሬን እና የሰው አእምሮ ወይንም ብሬን ማይንድ ከምንለው እሳቤ ጋር የሚገናኙባቸውን መንገዶች ተንተን አድርገን ለማየት እንሞክራለን። እንግዲህ ሂዩማን ብሬን ስናየው ኦር ስናስበው ሂዩማን ብሬን በሶስት ክፍሎች ይከፈላል። ምስሉ ላይ እንደምትመለከቱት የመጀመሪያው ምስል ላይ ፍሮንት ላይ ያለው ፍሮንታል ሎብ ኦር ከፊት ለፊት የምናገኘው አካባቢ ፎር ብሬን ብለን የምንጠራው ነው። ከዛ መካከል ላይ የምናገኘው ሚድ ብሬን ምንለዋለን። ደን ወደ መጨረሻ የምናገኘው ሴክሽን ሂንድ ብሬን። ስለዚህ የሰው ልጅ አምሮ ሶስት ክፍል አለው ብሎ ባዮሎጂ ከፍላል ማለት ነው። የሰው ልጅ አምሮ ፎር ብሬን የሚባል ክፍል አለው፣ እንዲሁም ደግሞ ሚድ ብሬን የሚባል ክፍል አለው፣ ሂንድ ብሬን የሚባል ክፍል አለው ማለት ነው። እዛ ምስሉ ላይ እያየን ስለሆነ እውነት ነው። ብሬንን ስንመለከተው ወይንም አእምሮ የምንለውን ክፍል ስንመለከተው በሶስት ዋና ዋና ክፍሎች ልንከፍለው እንችላለን። ከፊት የምናየው ወይንም በግንባራችን አካባቢ የምናየው ተወሰነ ርቀትን ይሄዳል፣ ፎር ብሬን ብለን የምንጠራው ነው። ደን መካከል ላይ ያለውን አካባቢ ሚድ ብሬን ብለን እንጠራዋለን። ከኋላ ወደ ስፓይናል ኮርድ የሚሄደውን ክፍልና ምናልባት በአማርኛ ከአንገታችን ከፍ ብሎ ደንደስ ብለን የምንጠራው አካባቢ ድረስ ያለውን ሂንድ ብሬን ብለን እንጠራዋለን ማለት ነው። ስለዚህ በሶስት ዋና ዋና ክፍሎች ከፍለን ልንመለከተው እንችላለን። ምናልባት ውጫዊ ምስሉን ለማየት ሁለተኛው ምስላችን ላይ ወይም ምስል ቢን ብንመለከተው ከውጭ ያለውን ክፍል በደንብ ያሳየናል ብዬ አስባለሁ። በግንባራችን ፊት ለፊት የምናገኘውን ክፍል ፍሮንት ፓርቱን ፎር ብሬን የምንለው አካባቢ ሲሆን መካከል ላይ የምናገኛቸው ሚድ ብሬን ብለን የምንጠራዋለን። ከኋላ ደግሞ እዚህ ጋር ክሊር ሆኖ የምናገኛቸው ሰረብረም እና ሜዱላ ኦብሎንጋታ የሚገኝበትን አካባቢ ሂንድ ብሬን ብለን መጥራት እንችላለን ማለት ነው። ስለዚህ ውስጥ ላይ ያለው ሲስተም ሶፊስቲኬትድ ቢሆንም እንኳ ትንሽ የተጨናነቀ በጣም ኮምፕሊኬትድ የሆኑ እንቅስቃሴዎችን ማከናወን የሚችል ሆኖ እያለ ለእኛ ግን ቀለል ለማድረግ ያክል በሶስቱ ክፍሎች ብቻ ገድበ ነው ማየት እንችላለን። ኦኬ። አሁን የተለያዩ መጽሐፍት የተለያየ ክፍልፋይ ሲከፋፍሉ እንመለከታለን። ሂዩማን ብሬንን እንደምናውቀው መጽሐፍትን ስናገላብጥ እንዲሁም ደግሞ የተለያዩ መረጃዎችን ስናነብ የተለያዩ ክፍልፋዮች እንዳሉ እናነባለን። ግን አሁን እኛ በባዮሎጂ ሶስት ነገሮች ላይ ብቻ ትኩረት ባደረገ መልኩ እንደከፈል ነው እንዲያውቁ እግረ መንገዳችንን ብናደርጋቸው መልካም ነው ብዬ አስባለሁ። ምክንያቱም አሁን አንዳንዴ ሌፍት ብሬን ራይት ብሬን ምናምን ብለው ይከፍሏቸዋል የተለያዩ ባለሙያዎች። በአእምሮ ላይ በጣም ጥናት ያደረጉ የተለያዩ ባለሙያዎች የተለያየ ክላሲፊኬሽን አላቸው እና እኛ ግን ዛሬ መነሻችን ባዮሎጂ ስለሆነ በሶስት ከፍለን እንዲሁም ደግሞ ይህንን ክፍልፋይ ደግሞ መሰረት ያደረገ ባደረገ መልኩ የተለያዩ ሀሳቦችን እንድናቀብላቸው የተለያዩ የንባብ ማቴሪያሎችን ሰብስበው ሲያነቡ የተለያየ ክላሲፊኬሽንን መሰረት አድርገው የተከፈሉ የአእምሮ ክፍሎች ቢያገኙ ኮንፊውዝድ እንዳይሆኑ የተለያዩ ባለሙያዎች በተለያየ መንገድ እንደከፈሏቸው ማሳወቅ ስለፈለግኩ ነው። እውነት ነው። ምንድን ነው ብሬንን ስናስብ እንግዲህ ሂዩማን ብሬን ከትንሿ ኮምፒውተር እንኳ ተነስተን ብናስብ ትንሿ ኮምፒውተር ያላት ወይም ከውጭ ያሉትን አካላቶቿን ብንፈታት ውስጥ ላይ ያለው ኤሌክትሪካል ሲስተሙ የተወሰነ ኮምፕሊኬትድ ሆኖ ነው የምናገኘው። ነገር ግን ይችን ኮምፒውተር ብለን እንኳ የጠራናትን መስራት የቻለው ሂዩማን ብሬን
ከታች ምስል ሲ ላይ እንደምንመለከተው በጣም በርካታ የሆኑ ኤሌክትሪካል ኢምፐልሶችን ከተለያዩ የሰውነታችን ክፍሎች፣ ከተለያዩ ሴንስ ኦርጋኖቻችን፣ ከተለያዩ አካላቶቻችን የሚመጡለትን መልእክቶች ትርጉም በመስጠት ኮኦርዲኔት በማድረግ ምላሾችን እንዲያገኙ የሚያደርግ ትልቅ ፐርማነንት የሆነ ኮምፒውተር ሲስተም ብለን ማሰብ እንችላለን። ስለዚህ አሁን ዓለማችን ላይ እየሰሩ ካሉ ኮምፒውተሮች በተሻለ በብዙ እጥፍ መንገድ ያሉትን ነገሮች ኮኦርዲኔት አድርጎ በፍጥነት መልስ እንድንሰጥ የሚያደርግ ኮምፕሊኬትድ የሆነ ሲስተም ነው ብለን ማሰብ እንችላለን። ከላይ ምስል ኤ ላይ እንዳየናት ትንሽ ምስል ብቻ ሳትሆን ውስጥ ላይ ያለው እንቅስቃሴ ግን የሚሰሩት አክቲቪቲዎችን ስናስብ በጣም በርካታ ሆኖ ነው የምናገኘው። ስለዚህ ይህንን በርካታውን እንቅስቃሴ በርካታውን ጥቅሞቹን መሰረት በማድረግ የተለያዩ ባለሙያዎች በተለያየ ሴክሽን ሊያጠኑት ይችላሉ፣ በተለያየ ፓርት ሊከፋፍሉት ይችላሉ። ስለዚህ እንደ ኢንተርስታቸው ባለሙያዎች የተለያዩ ባለሙያዎች አእምሯችንን ሊያጠኑት ይችላሉ። ከዚያ አንጻር የተለያዩ ነገሮች ላይ የሚታዩትን ክፍልፋዮች ወይንም የብሬን ፓርቶች ብዙ ሊያስጨንቁ አይገባም፣ እንደ ሁኔታቸው ማየት እንችላለን። ነገር ግን ለእኛ ከባዮሎጂ አንጻር ብናየው ስትራክቸሩን ስንመለከት ጠቅላላ ብሬን ብለን የምንጠራው ወይንም አእምሯችን የተሰራበትን ስሪቱን ስትራክቸሩን ስንመለከት በተወሰኑ በጣም መለየት በሚቻልበት መንገድ የተለዩ ክፍሎች አሉት። እነዚህ የተለዩ ክፍሎቹ ላይክ ፎር ብሬን፣ ሚድ ብሬን እና ሂንድ ብሬን ብለን የጠራ ናቸው። በውስጣቸው ደግሞ የተለያዩ ፓርቶች አሉ፣ ብዙ ኦርጋኖች ውስጣቸው ላይ አሉ። እነዚያ ኦርጋኖች ደግሞ የተለያዩ ስራዎችን የሚያከናውኑ ሆነው ነው የምናገኛቸው። ልክ ቅድም አሁን እንደ ኮምፒውተር ቅድም ጥሩ ምሳሌ አንስተ ስለሰማ ነው እንደ ኮምፒውተር ማለት ነው። ኮምፒውተር በውስጡ የተለያዩ ክፍሎች እንዳሉት ሁሉ ልክ እነዚያ የተለያዩ ክፍሎች የተለያየ ተግባር እንዳላቸው ሁሉ የሰው ልጅ አእምሮም የተለያዩ ክፍሎች አሉት፣ የተለያዩ ተግባራት አሉት ማለት ነው። አሁን በቀጥታ ከዚህ ጋር ምን አይነት ጥያቄዎች ማንሳት እፈልጋለሁ። አንዳንዴ ስለ ማይንድ ሲነገር እሰማለሁ። ማይንድ እና ብሬንን ፍሪሊ ኤክስቼንጅ እያደረጉ ሰዎች ሲጠቀሙበት እሰማለሁ። እና ምንድን ነው አሁን ለምሳሌ ስለ ማይንድ አንዳንድ ነገሮችን ለማለት ያህል ማይንድ ምንድን ነው በሚል ዲፋይን እናድርግና ከብሬን ጋር ለማያያዝ እንሞክር። ጥሩ። ምንድን ነው ማይንድ ከብሬን ጋር የምናገናኝበት ሴክሽን ብናየው፣ ብዙ ጊዜ ማይንድ ብለን ስንጠራ ሞር ኦፍ ስትራክቸሩ ማይንድ ብሬን አይደለም። ብሬን ሲነሳ ማይንድ እና ብሬን የተለያዩ ነገሮች ናቸው። ማይንድ ማለት ስሞል ሴክሽን በሆነች ስኪል በሆነች አቅማችን ልንሰራት የምንችል የተወሰነችን ነገር ልታሳይልን የምችል ወይንም ቶታን ብቻ ልትገልጽልን የምችል ለምሳሌ ክላስ ውስጥ ሆነህ የመማር ፍላጎት ኮንሰንትሬት የማድረግ ስሜትን ለመግለጽ ብቻ ልንጠቀምበት እንችላለን። ብሬን የምንለው ግን ከዛም ክላስ ወጥተን በጣም ብዙ ነገሮችን የምናስብበት፣ ብዙ ነገሮችን ኮኦርዲኔት የምናደርግበት፣ በጣም በርካታ ነገሮችን ኢንተግሬት አድርጎ ሊሰራልን የሚችል ትልቁ ሴንትራል ኮንትሮል ሲስተም ነው። የሰውነታችን ኮንትሮል ሲስተም ነው፣ ሀብ ነው። ስለዚህ አሁን ማይንድ እና ብሬንን እያያያዝን እየተመለከትን ጥሩ ቆይታ እያደረግን ያለ ነው። አሁን የክላስሩም ውስጥ አንዳንዴ የሚሰሙ ነገሮች አሉ። እኛም ተማሪዎች ሆነን መምህራን የተለያዩ ነገሮችን ሲናገሩ እንሰማለን። ምንድን ነው ከሚናገሯቸው ነገሮች መካከል አንዱ ማይንድ ኢዝ አብሰንት ቦዲስ ፕሬዘንት የማለት ነገር ይለመዳል። አሁን ማይንድ ኢዝ አብሰንት ቦዲስ ፕሬዘንት ሲሉ ተማሪዎች ትኩረት የሚያደርጉት ተማሪዎች በቀጥታ አእምሯቸው ውስጥ የሚመጣው ይሄ ከአንገታችን በላይ የሆነው የአእምሯችንን ክፍል ነው ማይንድ ሲሉ የሚሰማው ማለት ነው። እንግዲህ አሁን እንዳልሆነ ነው እየተነጋገርን ያለ ነው። ማይንድ የሚባለው ነገር ሌላ ነገር እንደሆነ ነው። አሁን ከዚህ አባባል ጋር አያይዘን ምን ልንላቸው እንችላለን? እንግዲህ ማይንድ ስንል ሞር ኦፍ ሳይኮሎጂካል ነው የሚሆነው። ስነ ልቦናዊ ወይንም ቶቱን ስነ ልቦናዊ አድርጎ የሚሄድ ነገር ማይንድ ሊያስብለን ይችላል። ግን ከአንገታችን በላይ ያለው አእምሮ ብለን የምንጠራው ክፍል ከሁለት ነገሮች የተሰራ ነው። ግሬ ማተር እና ዋይት ማተር ብለን እናስቀምጣቸዋለን። እነዚህ ግሬ ማተር ብለን የምንጠራው ሴል ቦዲዎችን የተለያዩ የኒውሮኖችን ሴል ቦዲዎች የያዘ ሲሆን፣ ዋይት ማተሩ ላይ ደግሞ ኤሌክትሪካል ኢምፐልሶችን የሚያስተላልፈውን አግዘን ብለን የምንጠራቸውን በብዛት የያዘ ክፍል ሆኖ ነው የምናገኘው። ስለዚህ ከላይ የምንመለከተው ምስሉ ላይ እንደምታዩት ብሬን ብለን ያስቀመጥነው ይሄ ክፍል በጣም ብዙ የሆኑ ነርቬስ ቲሹዎችን የያዘ በልክ
የሆነ በጣም የነርቬስ ቲሹዎች ሀብ ብለን ልንጠራው እንችላለን፣ ስብስብ ነው። ስለዚህ በነዛ ውስጥ በርካታ እንቅስቃሴዎች ነው የሚደረጉት። ሶ ክላስ ውስጥ ማይንድ ኢዝ አብሰንት ቦዲ ኢዝ ፕሬዘንት ሲባል አንድ ሰው ክላስ ውስጥ እስካለ ድረስ ክፍል ውስጥ እየተሰጠ ያለውን ትምህርት እንዲከታተል ይፈልጋል። በተለይ መምህሩ እያስተማረ ያለውን ነገር ቢያደምጠው ቢረዳው ፍላጎት ይኖረዋል። ነገር ግን አንዳንድ የተማሪዎች በሌላ ስሜት ውስጥ ይገቡና በሌላ ሀሳብ ውስጥ ሆነው ክላስ ውስጥ ኮንሰንትሬት ሳያደርጉ በሌላ ዓለም ውስጥ እየዋኙ ሊሆን ይችላል። እዚህ ጋር ካሉት ኤሌክትሪካል ኢምፐልሶች ውስጥ ሌሎች ከክላስ ውጭ የሆኑትን እያስተናገዱ ሊሆን ይችላል። በዛ ሰዓት ኮንሰንትሬት አለማድረግን ለመግለጽ ቦዲዝ ፕሬዘንት ማይንዲዝ አብሰንት የሚለውን ቃል መምህራኖች ሊጠቀሙት ይችላሉ። ግን ቲፒካሊ ብሬን ከምንለው ማይንድ ብሬን ከምንለው ኦር አእምሮ ብለን ከምንጠራው አካል በጣም የተለየ እና ትንሿን በሆነች ቶት ውስጥ ያለችዋን ሴክሽን ብቻ የሚያሳይ ነው። ምክንያቱም ይሄ ቦዲዝ ፕሬዘንት ማይንዲዝ አብሰንት ያልነው ልጅ ከክፍል ውጭ ቢወጣ አርት ላይ በጣም አውትሻይን አድርጎ ልናገኘው እንችላለን። ሙዚቃ ላይ በጣም ጎበዝ ሆኖ ልናገኘው እንችላለን። ስለዚህ ከአንገት በላይ ያለው አእምሮ ብለን የምንጠራው ክፍል ከዚህ በላይ በርካታ ነገሮችን መስራት የሚችል አቅም እንዳለው የያዘ ነው ማለት ነው። በዛች ሁኔታ ላይ ግን እዛች ቦታ ላይ ኮንሰንትሬት አድርጎ ያለመገኘትን ማሳየት እንዲቻል። አሁን አንዳንድ ጊዜ ተማሪዎች ምን አይነት ጥያቄዎች ያነሳሉ? ክላስ እንከታተላለን፣ ትምህርት እንማራለን፣ ነገር ግን ወዲያውኑ የመርሳትና የመዘንጋት ነገሮች አሉብን። እነዚህን ነገሮች እንዴት ነው ማዳበር የምንችለው? እንዴት ነው ማሻሻል የምንችለው? የሚል ተደጋጋሚ ጥያቄዎችን ተማሪዎች ይጠይቃሉ። ደግሞ እውነታቸውን ነው። ትላንትና የተማሩትን ትምህርት ወዲያው ይቆዩና ብዙ ሳይቆዩ በነጋጋታው የመርሳታቸው እድል ሰፊ ነው። አሁን ይሄ ከምን የመነጨ ነው ብለን ስንል ብዙ ነገሮችን ልናነሳ እንችላለን። ምክንያቶች ብዙ ምክንያቶችን ልናነሳ እንችላለን። አንድ ሰው ከትምህርት ወይም ከንባብ ለረጅም ጊዜ ሲስተጓጎል ወይም ለረጅም ጊዜ ትምህርትና ንባብን ሲያቋርጥ አእምሮው ማንበብን ማስታወስን ስለማይለምድ ቶሎ የመዘንጋት ነገሮች ሊኖሩ ይችላሉ። ነገር ግን ተማሪዎች ሁል ጊዜ ትምህርትን በሚከታተሉበት ሰዓት ትኩረት አድርገው ክላስሩም ውስጥ በደንብ መምህሩ የሚናገሩ ምንድን ነው አሁን መምህሩ እየተናገረ ያለው ብለው መጠየቅ መቻል አለባቸው። መምህሩ የተናገረውን ነገር ደግሞ ቁም ነገሮቹን ለብቻው ሰብስበው ማውጣት መቻል አለባቸው። የሚያውቋቸውን ነገሮች አሁን ይሄን አውቀዋለሁ ብለው መዝለል ብቻ ሳይሆን በሚያውቋቸው ነገሮች ውስጥ የሆነ ነገር ስለሚጨምሩ ማለት ነው። እስቲ ከዚህ ጋር ተያይዘን አንዳንድ ሀሳቦችን ለማንሳት ነው። ትክክል ነው። ምንድን ነው አእምሯችን ውስጥ ስንመለከት፣ እዚህ ውስጥ አእምሮ ብለን የጠራነው ቦታ ላይ በጣም በሺዎች የምንቆጥራቸው ኤሌክትሪካል ኢምፐልሶች ናቸው የሚመላለሱት በብሬናችን ውስጥ። ከነዚህ ውስጥ ክላስ ውስጥ ሆነን አንድን ነገር ኮንሰንትሬት በምናደርግበት ጊዜ አንዷን ሴክሽን ብቻ ነው የሚይዝልን። ስለዚህ መርሳት ኦር ላለመርሳት በምንሞክርበት ጊዜ ኦር ላለመርሳት በምንጥርበት ጊዜ ለዛ ነገር የተለየ ትኩረት መስጠት ይኖርብናል ማለት ነው። አእምሯችን ውስጥ ከሚመላለሱት መልእክቶች በዋናነት ሪጅስተር ማድረግ የምንፈልገውን ኦር በዋናነት ከኛ ህይወት ውስጥ እንዳይጠፋ የምንፈልገውን ነገር ኮንሰንትሬት አድርገን መውሰድ መቻል ይኖርብናል። ኮንሰንትሬት አድርገን ስንወስድ ምንድን ነው የሚፈጠረው? ነገሮቹን በምስልም መደገፍ ያስፈልግ ይሆናል። አንዳንዴ ያነበብናቸው ነገሮች ሊረሱ ይችላሉ። ለምን? በርካታ ነገሮች ነው በየቀኑ ውስጥ የምናከናውናቸው። ሚሞሪያችን ከዛም በላይ ኤክስፔሪየንስ እንዲኖረው የመሸከም አቅም እንዲኖረው በየጊዜው እያዳበር ነው መሄድ ይኖርብናል። ሶ በተደጋጋሚ የማንበብ ክህሎታችንን እያዳበር ነው ስንሄድ ይህን የማስታወስ አቅማችንንም አብረን የምናዳብርበት ሁናቴዎች ይኖራሉ። ከዛ ባለፈ በምንመዘግብበት ጊዜ ኮንሰንትሬት ያረግንባትን አንዲት ኢሹ በውስጣችን እንድትቀር ስንፈልግ ምናልባት አብርቬት አድርገን መያዝ ሊያስፈልገን ይችል ይሆናል። በቅርብ በምናውቃቸው ነገሮች ጋር አሶሽየት ማድረግ ማገናኘት፣ ከቅርበት በቅርብ ከምናውቃቸው እያንዳንዱ ነገሮች ላይ በቅርበት ኮኦርዲኔትድ አድርገን ከእነሱ ጋር እያይዘን ኢንተግሪቲ አድርገን ብናስባቸው የተሻለ ያንን ነገር በአእምሯችን ውስጥ ተቀርጾ እንዲቆይ ማድረግ እንችላለን ማለት ነው። ግን የትኩረት ሁኔታዎቻችንን ከቀነስ ነው
የማስታወስ አቅማችንም ለነገሩ በሰጠነው ትኩረት መጠን ይወሰናል ብዬ አስባለሁ። ጥሩ ትኩረት ሰጥተን የወሰድነውን የተማርነውን ነገር ለማስታወስም ጥሩ ሚሞሪ ዲቨሎፕ የምናደርግ ይመስለኛል። ስለዚህ የተሻለ ትኩረት ሰጥተን ከሄድን የተሻለ ሚሞሪያችንን ማሰራትና በጣም በርካታውን ነገር መጠቀም እንችላለን ብዬ አስባለሁ። ለምን አሁን በርካታውን ማህበረሰባችን አእምሮ ሙሉ ለሙሉ ተጠቅሞበታል ተብሎ የሚታሰብ እስካሁን በምድራችን አልታየም። ስለዚህ እየተጠቀምን ያለ ነው የአእምሮአችን መስራት የሚችለውን ትንሿን ፐርሰንት ብቻ ነው። ሶ ያንን ማዳበር ከቻል ለነገሮች የተለየ ትኩረት ሰጥተን ስራዎችን ማከናወን ከቻል የማስተዋስ አቅማችን ይጨምራል፣ ለነገሮች ያለን ትኩረት ይጨምራል፣ የአእምሮአችን ሚሞሪው በራሱ ይጨምራል። ስለዚህ በልምድ በኤክሰርሳይዝ የምናመጣቸው ይሆናሉ ብዬ ነው ማምነው። ስለዚህ ተማሪዎች አሁን ትምህርትን በሚከታተሉበት ሰዓት ማድረግ መቻል ያሉባቸው ነገሮች አሉ ማለት ነው። ከነዚህ ነገሮች መካከል አንዱ የትኩረት ኃይላቸውን ማሳደግ ነው ማለት ነው። ተማሪዎች ትኩረት ማድረግ መቻል አለባቸው። ትኩረት ደግሞ በአንድ ጊዜ የሚመጣ ሳይሆን ለረጅም ጊዜ በጊዜ ሂደት የሚፈጠር ኃይል ነው ማለት ነው። ስለዚህ ተማሪዎች ትኩረት ማድረግ የሚችለው እንዴት ነው ብለው ራሳቸውን መጠየቅ መቻል አለባቸው። እነዚህ አንዳንድ ጊዜ አሁን አንዳንድ ተማሪዎች ትምህርቶችን አንዳንዴ ሂሳብን ከበድ ስለሚላቸው ሂሳብን የመተው ነገር አለ። ኬሚስትሪ ወይ ፊዚክስ ከበድ ከበድ ያሉ ሳብጀክቶችን የመተው ነገር አለ። አሁን እነዚህን ሳብጀክቶችን የመተው ነገር አእምሯቸው ላይ የሚፈጥረው ከፍተኛ የሆነ ተጽዕኖ አለ ማለት ነው። ሁሉንም ሳብጀክቶች መከታተል፣ ሁሉንም ሳብጀክቶች ማጥናትና ማንበብ የአእምሯቸውን ክብ፣ የአእምሯቸውን የአስተሳሰብ ዳይሜንሽን ሊያሰፋውና የአእምሯቸውን የትኩረት አቅጣጫ ሙሉ ለሙሉ ሊቀይረው እንደሚችል ነው የሚታመነው ማለት ነው። እንደውም በሂሳብ ጎበዝ የሆኑ ተማሪዎች፣ ሂሳብ ትምህርትን በጣም የሚሰሩ ተማሪዎች ከፍተኛ የሆነ የኮንሰንትሬሽን አቅም እንዳላቸው ይነገራል። አእምሮ ደግሞ ኮንሰንትሬት ሲያደርግና አንድ ነገሮች ላይ ሲሰበሰብ ፓወርፉል እንደሆነ ይታወቃል ማለት ነው። ስለዚህ ተማሪዎች ሳብጀክቶችን፣ ሁሉንም ሳብጀክቶች ማጥናት ግድ ይላቸዋል ማለት ነው። ከዚህ ጋር አያይዘን ምን ልንል እንችላለን? ከዚህ ጋር ላያይዘው ሞክረው ምንድን ነው፣ የትኛውንም ተማሪ ብናስብ ጤነኛ እስከሆነ ድረስ ሰነፍ ተማሪ ብዬ ማሰብ አልፈልግም። ሰነፍ ተማሪ ብለን የምናስበው አእምሮውን ይችን የተሰጠችንን አእምሮ በበቂ ሁኔታ የመጠቀምና ያለመጠቀም ሁኔታዎች ሆነው ነው የማገኛቸው። አእምሯችንም በበቂ ሁኔታ ከተጠቀም ነው የትኛውም ሰብጀክት ይሁን ኮንሰንትሬት አድርገን ከተማር፣ ኮንሰንትሬት አድርገን ኤክሰርሳይሶቹን ለመስራት ከሞከር፣ ኮንሰንትሬት አድርገን መነበብ ያለባቸውን ነገሮች በወቅቱ ከቨር ማድረግ ከቻል ያንን ነገር የማንሰራበት ምንም ምክንያት አይኖርም። ነገር ግን አንዳንዴ በባህሪያችን አንድ ነገር ላይ ኮንሰንትሬት አድርገን መቆየት የማንፈልግ ሰዎች ልንኖር እንችላለን። የኮንሰንትሬት የምናደርገው ፍላጎታችን ወይም ቀለል ብሎ በተሰማንና ፍላጎታችን በመራን መልኩ ላይ ብቻ እናደርገዋለን። ያ ሲሆን ለባዮሎጂ የተለየ ስሜት ሊኖረን ይችላል፣ ለማቴማቲክስ የተለየ ስሜት ሊኖረን ይችላል፣ ለፊዚክስ የተለየ ስሜት ልንፈጥር እንችላለን። ነገር ግን ኮንሰንትሬት አድርገን የሆነ ቁጭ ብለን በስነስርዓት ይህን ነገር ማወቅ አለብኝ ብለን ቁጭ ካል የትኛውም ሰብጀክት ላይ የትኛውም ነገር ቢሆን መስራት የሚችል አእምሮ አለ። ጤነኛ ብለን የምናስበው ማህበረሰብ እስከሆነ ድረስ፣ አእምሮን ማሰራት እስከቻለ ድረስ ምንም የሚያቅተው አይኖርም። ሰነፍ የምንለውም ተማሪ አይኖርም። ምናልባት ሰነፍ ያልነው ተማሪ በወቅቱ ኮንሰንትሬት አድርጎ ክላስ ውስጥ አቴንድ እያደረገ አይደለም፣ ቤቱ ሂዶ እያነበበ አይደለም፣ ጥያቄዎችን እየሰራ አይደለም። ስለዚህ አእምሮውን እየተጠቀመበት አይደለም ማለት ነው። አእምሮውም በሌላ መልኩ ሌላ ስራ ላይ ከዋለው እና ለታሰበው ዓላማ ካላዋለው ደግሞ ጥያቄዎችን በሚጠየቅበት ጊዜ ያላየኸውን ያላነበብከውን ኮንሰንትሬት ያላረክበትን ነገር ማስታወስ ማምጣት አንችልም። ስለዚህ ውጤት ዝቅ ሊል ይችላል። በዚህ ሰዓት ላይ ግን ውጤቱ ዝቅ አለ ማለት ተማሪው አእምሮ አይሰራም፣ ደካማ ነው ማለት አይቻልም። እነዛን ነገሮች መጠቀም ሲጀምር የተሻለ ፐርፎርማንሱን አሻሽሎ በብዙ ነገሮች ላይ ውጤታማ ሆኖ ልናገኘው እንችላለን። ሶ ስለዚህ አእምሯቸውን ተጠቅመው በጣም ትልቅ ደረጃ ላይ ከደረሱ በርካታ ኤግዛምፕል ሊሆኑ የሚችሉ ነገሮችን ወደፊት በተለያዩ ክላሶች ይዘን የምንመጣላቸው ይሆናል፣ ቃል እንገባለን። እንግዲህ ዛሬ ለማሳጠር ያህል በጣም ሰፊ ነገር ነው ያነሳ ነው። ለማሳጠር ያህል ስለ ሂውማን ብሬን እና ስለ ማይንድ እየተነጋገርን ያለ ነው። ሂውማን ብሬን ሶስት ክፍሎች አሉት ብለናል። እዚህ ፎር ብሬን፣ ሚድ ብሬን እና ሂንድ ብሬን የሚባል ነገር
human brain በእነዚህ ሶስት ክፍልፍሎች እንደሚከፈል ተመልክተናል። human brain ግን ከmind ደግሞ የተለየ ነገር እንደሆነ ተመልክተናል። mind is absent body is present ሚለውን አባባል የግዴታ ተማሪዎች መቀየር መቻል አለባቸው። እንደዛ የሚባሉ ተማሪዎች ካሉ mind is present body is present እንዲሆን መሞከር መቻል አለባቸው። ስለዚህ ይሄ እኛ ጠንከራ አድርገን የምንናገረው ነገር ነው። ሐሳባችሁን ግለጹልን ኮሜንት ላይ ጻፉልን የተሰማችሁን ነገሮች። ስለዚህ ጉዳይ ማብራሪያ ብትሰጡን የምትሉት ነገርም ካለ ኮሜንቱ ላይ ብታስቀምጡልን በዛ ጉዳይ ላይ ደግሞ እኛ ማብራሪያዎችን ይዘን ልንመጣ እንችላለን ማለት ነው። መምህር ወንዴ አብርሃም ስለነበርክ በጣም አርጌ አመሰግናለሁ። ስለዚህ ይሄንን ክላስ እየተቀለለን ስለሆነ ያለነው ተሰነባብተን ብንለያይ መልካም ነው ብዬ አስባለሁ። እኔ ኮዲሁ ልሰናበታችሁ አብራያችሁ የቆየሁት አብርሃም ነኝ። በተለያዩ ክላሶች አብረን የምንገናኝ ይሆናል። ከስር ደግሞ ይሄንን ክላስ ለሌሎች ማጋራት እንድትችሉ ሼር ማድረግ ላይክ ማድረግ ተግባራችሁ እንዲሆን ሁሉ ጊዜ አበረታታችኋለሁ። መልካም ጊዜ ይሁንላችሁ። ቻው። እኔም በጣም አመሰግናለሁ። እንግዲህ እንዲህ አይነት ክላሶቻችንን በርካታ ጥያቄዎች ሊኖሯችሁ ይችላሉ። እነዚህን ጥያቄዎቻችሁን ኮሜንት ቦክስ ላይ አስቀምጧቸው። የእናንተን ጥያቄዎች ከአብርሃም ጋር ሆነን በእንደዚህ በቅብብሎች ልንፈታቸው ወይ ልናያቸው እንችላለን። የዚህ አይነት ሌክቸሮችን ጥያቄዎችን መሰረት አድርገን ኦርጋናይዝ እያደረግን ሼርም እናደርጋችሁ ይሆናል። በቀጣዩ ፕሮግራሞቻችን እስከምንገናኝ መልካም ቆይታ ይሁንላችሁ።